ኤርምያስ ምዕራፍ 17 ከቁጥር 19 ጀምሮ ያለውን ወደፊት እናነባለን። እንደዚህ ይላል፣ እግዚአብሔር እንዲህ ይለኛል፣ ሂድ የይሁዳም ነገሥታት በሚገቡበት በሚወጡበት በሕዝብ ልጆች በር በኢየሩሳሌም በሮች ሁሉ ቁም፣ እንዲህም በላቸው፣ በእነዚህ በሮች የምትገቡ እናንተ የይሁዳ ነገሥታት፣ ይሁዳም ሁሉ፣ በኢየሩሳሌም የምትኖሩ ሁሉ የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ቃል ስሙ። እግዚአብሔር እንደዚህ ይላል፣ እግዚአብሔር እንደዚህ ይላል። ኤርምያስ የሚናገረው እግዚአብሔር የተናገረውን ነገር ነው። ኤርምያስ የራሱን ነገር አይደለም እየተናገረ ያለው። ኤርምያስ የሚናገረው እግዚአብሔር ተናገር ብሎ የተናገረውን ቃል ነው እየተናገረ ያለው። ኤርምያስ እንዲህ ይላል አይደለም ያለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ነው ያለው። ስለዚህ የሰራዊት ጌታ እግዚአብሔር ደግሞ እስራኤላውያኖች ወይም የይሁዳ ሰዎች እንዲሰሙ የፈለገው ቃልና መልእክት ምንድን ነበረ? ቃሉ እንደዚህ ይላል፣ እግዚአብሔር እንደዚህ ይላል፣ ለራሳችሁ ተጠንቀቁ። የጀመረው በማስጠንቀቂያ ነው። ከዛስ በሰንበትም ቀን ሸክምን አትሸከሙ፣ በኢየሩሳሌምን በሮች አታግቡ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ፣ ስራንም ሁሉ አትስሩበት፣ አባቶቻችሁንም እንዳዘዝኩ የሰንበትን ቀን ቀድሱ። እነርሱ ግን አልሰሙም፣ ጆሮአቸውን አላዘነበሉም፣ እንዳይሰሙና እንዳይገሰጹም አንገታቸውን አደነደኑ ብሎ የእግዚአብሔር ቃል ይናገራል። ይሄን እንግዲህ እንዳልኩት ኤርምያስ የተናገረው የምን ቃል ነው ብለን ስናስብ፣ ኤርምያስ የተናገረው የሰራዊት ጌታ እግዚአብሔር ተናገር ለአይሁድ ማነው ለይሁዳ ሰዎች ብሎ ያዘዘውን ቃል ነበር የተናገረው። ከሁሉ አስቀድመን ማየት ያለብን ነገሮች አሉ። የእግዚአብሔርን ቃል እንደ እግዚአብሔር ቃል እየፈታን ማለት ነው። በራስ አይምሮ በራስ ሀሳብ ሳይሆን የእግዚአብሔር ቃል የእግዚአብሔርን ቃል ይፈታል። እግዚአብሔርን ቃል በእግዚአብሔር ቃል እየፈታን ያንን ለመተንተን እሞክራለሁ። ከሁሉ አስቀድመን በሰዋዊ ንግግርም ሆነ እንደ እግዚአብሔር ቃል ሸክም የሚለውን ቃል ፈተን እንድናይ ያስፈልጋል፣ ወይንም እንድንመለከት ያስፈልጋል። አይደለም እንዴ? በእርግጥ ሸክም ምን እንደሆነ ሰው ካወቀ አይደለም እንዴ ከተረዳ ሸክም ምን መሆኑን ሰው ካወቀ የሸክምን ሚኒንግ ካወቀ ሰው ሸክም ተሸክሞ አይኖርም። ምክንያቱም ሸክም የሚያዝናና ነገር ስላልሆነ የሚከብድን ነገር ተሸክሞ ሰው እንደፈለግኩ ገባለሁ እወጣለሁ ቢል አይችልም። አይደለም እንዲህ አሁን ራሳችሁ እስቲ ያስቡት። እዚህ 50 ኪሎ የሆነ ነገር ጭኝባችሁ ቁጭ በሉ ብል የሚመች ነገር አይደለም። ከሸክም ጋራ የሸክሙ ክብደት ወይንም የሸክምን ምንነት የተረዳ ሰው ሸክምን ወርውሮ ቁጭ ይላል እንጂ ሸክምን ተሸክሞ ቁጭ አይልም። ሸክምን ወይንም የሸክምን ምንነት ወይም ሸክምን ምን እንደሆነ መረዳት ያስፈልገናል። ማንም ጭነት እንዳልኩት ጭነትን በራሱ ላይ ጭኖ ወይንም ሸክም ተሸክሞ መኖር የሚፈልግ ሰው ያለ አይመስለኝም። ሸክም ማለት ምን ማለት ነው? ሸክም ማለት ምን ማለት ነው? ሸክም ምንድን ነው? እንዲያው ቀለል ባለ ቃል ስንፈታው ሸክም ምን ማለት እንደሆነ ማለት ነው። ከሰው ፈቃድ ውጭም ይሁን በሰው ፈቃድ በሰው ስጋ ላይ ነፍስና መንፈስ ላይ የሚጫን የሚከብድ ለሰው ኮምፎርት የማይሰጥ ተጽዕኖ ነው ሸክም። ከሰው ፈቃድ ውጭ ይሁን በሰው ፈቃድ በሰው ስጋ ላይ በሰው ነፍስ መንፈስ ሀሳብ ልቦና ላይ የሚጫን የሚመጣ ተጽዕኖ ነው ሸክም። ቅድም እንዳልኩት ማንም ሸክም ተሸክሞ መዝናናት የሚችል የለም። ሸክም ተሸክሞ እግር ኳስ ሜዳ ገብቶ መጫወት የሚችል የለም። 50 ኪሎ ተሸክሞ እግር ኳስ መጫወት የሚችል የለም። ያሩታ ያደርጋል፣ ይይዛል፣ ያስቀራል። ሸክም ቀላል ነገር አይደለም፣ የሚከብድ ነገር ነው። እንዳልኩት ሸክም በጣም ከባድ ነገር ነው። ከላይ እንዳልኩት ሸክም ከሰው ፍላጎት ውጭ የሚሆን በሰው ፍላጎት የሚመጣ ነገር ነው። አንዳንድ ጊዜ ሸክም ሰው ሳይፈልገው ራሱ ይመጣል። በሌላ ጊዜ ደግሞ ሰው ጎትቶ ሸክምን ራሱ ሊያመጣው ይችላል። ሰው ደግሞ ሳይገባው ሸክምን ተሸክሞ አይደለም ምንም እንዳልተሸከመ ኖርማል መስሎት ሊገባ ሊወጣ ይችላል፣ ሊኖር ይችላል፣ ከሸክም ጋር ተስማምቶ ማለት ነው። ሸክምን ተሸክሞ ሸክም እንዳልተሸከመ ሆኖ ሰው ሊኖር ይችላል። ፖሲብል በጣም ምን ሲሆን ነው ሰው ሸክም ተሸክሞ ከሸክም ጋር ተስማምቶ የሚኖረው ወይንም ደግሞ ሸክም ተሸክሞ ሸክም እንዳልተሸከመ ሆኖ የሚኖረው ብለን ስናስብ፣ በተለይ በራሱ ጠንቅ ጎትቶ የሚያመጣው ሸክም ከሆነ አይደለም እንዴ ራሳችን ጎትተን የምናመጣው ሸክም ከሆነ በጣም ይስማማናል። ሸክምን እንሸከማለን። ሸክም እንደተሸከም ግን አይገባንም። ከሸክም ጋር ግን ተስማምተን እንኖራለን። ሸክም ስንል ሸክምን በሁለት መንገድ ከፍለን ማየት ይኖርብናል። አይደለም እንዴ? በሁለት መንገድ ሸክምን ከፍለን ማየት ይኖርብናል። ይኸውም ፊዚካል የሆነ ሸክምና ደግሞ ስፕሪቹዋል የሆነ ሸክም ነው። አንዳንዱ በአካል እንዲህ የምንሸከመው ሸክም ነው። ሁለተኛው ደግሞ መንፈሳዊ ሸክም ነው። እነዚህን ሁለቱን ለይተን በጣም ማውጣት ያስፈልጋል። ስጋዊ ሸክምን ከመንፈሳዊ ሸክም ለይተን ማውጣት ያስፈልጋል ወይንም አለብን። የትኛውም የሸክም አይነት በሉ ከባድም ይሁን ቀላል፣ ከነዚህ ከሁለቱ የሸክም አይነቶች ሊወጣ አይችልም።
አይዘር መንፈሳዊ ነው ወይንም ደግሞ ምንድነው ስጋዊ ሸክም ነው ከሁለቱ ውጪ ሊሆን የሚችል ሸክም የለም አይደለም ሊሆን የሚችል ሸክም የለም ፈልጉ እስቲ ሶስተኛ አራተኛ እንደዚህ አይነት ሸክም ብላችሁ አምጡት መልካምም ይሁን ክፉ ሸክም መንፈሳዊ ሸክም አለ የስጋ ሸክም ደግሞ በስጋ ተሸክመን የምንቀመጠው የምንወጣ የምንገባው ሸክም ነው መጀመሪያ ከስጋ ሸክም እንጀምር ቀለል አድርገን እንድግለጸው አንድ ሰው ከባድ ነገር ካቅሙ በላይ አይደለም ዴው ወይም ሊሸከም ከሚችለው በላይ የሆነ ነገር ከተሸከመ ማለት ነው ቀድም እንዳልኳችሁ ማን ነው ከኛ መካከል 100 ኪሎ አሁን እዚህ ተሸክሞ ጭንቅላቱ ላይ አርጎ ቁጭ ማለት የሚችል ያንን ነገር ለመሸከም ወይም ለማያዝ ካቃተው አቅም ከሌለው ለዛ ሰው ምንድነው ሸክም ነው መሸከም የማትችለው ነገር ነው ሸክም የሚሆንብህ እንጂ መሸከም የምትችለው ነገር ሸክም አይደለም አቅም ኖሮ መያዝ የምትችለው ነገር ከሆነ ሸክም አይደለም አይደለም እንዴ የስድስት ወር ልጅ እንደዚህ ታቅፈ ቁጭ ብትል ሸክም ሆነብኝ ልትላት ትችልም መሸከም ትችላለ የስድስት ወር ልጅ የአስራ ስድስት ዓመትስ ልጅ እስቲ ያዝለ ቁጭ በል አትችልም ስለዚህ ምንድነው ሸክም ነው የሚሆንብህ ያልኩት ምንድነው ማንም ሰው መሸከም የሚችለው ነገር ለሱ ሸክም አይደለም መሸከም የማይችለው ነገር ነው ሸክም ሆኖ የሚመጣበት ወይንም ሸክምም የሚባለው ስለዚህ ያንን ከርሱ ከአቅሙ በላይ የሆነውን ነገር መሸከም ካልቻለና ተሸክሞ ከሆነ ስፍራ ወደ ሌላ ስፍራ መሄድ ካልቻለ ተጽኖ የሚያሳድርበት ከሆነ ያን የግድ ምንድነው ማድረግ ያለበት ያንን ሸክም ከራሱ ላይ ማውረድ ነው ያለበት ሸክሙን ከላዩ ላይ ማንከባለል ነው ያለበት ሌላ ምንም አማራጭ የለም እንዲቀለው ማለት ነው እንደ ልቡ እንዲንቀሳቀስ ማለት ነው እንደፈለገው እንዲገባ እንዲወጣ ማለት ነው አይደለም ከዚህ ተነስተን እስቲ እንውጣ ብንል አንድ ሰው ከማከላችን 100 ኪሎ የተሸከመ ሰው ቢኖር እኩል ከኛ ጋር ሊወጣ አይችልም ከኛ ጋር እኩል ከዚህ ቤት እንዲወጣ ከፈለገ ሸክሙን ወደዛው ሩሮ ነው መውጣት ያለበት በእግዚአብሔር ቤት ውስጥ እንደዚህ ነው ወደፊት እናየዋለን ሁሉ ሰው ወደ እግዚአብሔር ቤት ይመጣል ሁሉ ሰው ግን ሸክሙን አራግፎ የሚወጣ አይደለም ግማሹ ሸክሙን አራግፎ ይወጣል ግማሹ እስከ ሸክሙ ይወጣል ስለዚህ እግዚአብሔር ቤት ቤተክርስቲያን መጥቶ የሚወጣው ሰው ሁሉ አንድ አይነት ሰው አይደለም እስከ ሸክሙ ገብቶ እስከ ሸክሙ የሚገባ የሚወጣ አለ ሸክሙን ይዞ መጥቶ አራግፎ ደግሞ የሚወጣ ሰው አለ እናየዋለን ወደፊት ትክክሉን ነው የምንነጋገረው ሁለተኛው ሸክም ያልኩት ምን አይነት ሸክም ነው መንፈሳዊ ሸክም ነው ይህንን በጣም በጥንቃቄ ማየት ይኖርብናል መንፈሳዊ ሸክም ከሰው ፈቃድ ውጪ አስቡት በደንብ ስሙኝ መንፈሳዊ ሸክም ከሰው ፈቃድ ውጪ በነፍስ በአይምሮ እና በመንፈሱ ላይ ሰው ሊሸከመው ይችላል ከሰው ፍላጎት ውጪ ነው ያልኩት ሳልፈልገው ሊመጣ ይችላል ወይንም ሰው ሸክም እንደሆነ ሳያውቀው ተሸክሞት በመንፈሱ ሊኖር ይችላል ተስማምቶት አንዳንዱ ገብቶት አንዳንዱ ሳይገባው በሌላ አነጋገር ደግሞ ጅማሬም ላይ እንዳልኩት ሰው ሁሉ በእጁ በራሱ ጎትቶ የሚያመጣው ሸክም መንፈሳዊ ሸክም ነው እንጂ የስጋ ሸክም አይደለም ምን ለማለት ነው የፈለኩት ማንም ሰው በጣም መልካም ነው ብሎ አንድ የሆነ በጣም የሚከብድን ብረት ራሱ ላይ አድርጎ ወይ ትከሻው ላይ አድርጎ አሪፍ ነው ብሎ እንደዚህ አይገባም በራሱ ጎትቶ በእጁ ጎትቶት ሲያመጥ የሚያመጣው ሸክም ማለት ነው አይደለም እንዴ ማንም ሰው ማንሳት ይችላል እኮ ብሎ 100 ኪሎ ብረት አንስቶ ጭንቅላቱ ላይ አድርጎ እጁን ኪሱ አድርጎ ሪላክስ ያድርግ አይችልም በእጁ መንፈሳዊውን ነገር ጎትቶ ካመጣ በነፍስ በስጋው በመንፈሱ ላይ ከባድ ተጽዕኖ ሊያመጣ ይችላል በራሱ ላይ መንፈሳዊ ሸክም ከየት ይመጣል እንዴት ሰው በመንፈሱና በአይምሮ በልቡ ላይ ሸክምን ሊሸከም ይችላል እንደዚህ አይነት ጥያቄዎችን እንጠይቅ እንዴትስ ይሄ መንፈሳዊ ሸክም ለሰው ጫና ሊሆንና ሊከብድ ይችላል ለመሆኑ መንፈሳዊ ሸክም ይከብዳል ወይ ገብቷችኋል ጥያቄዎቹ ለመሆኑ መንፈሳዊ ሸክም ይከብዳል ወይ ከባድ ነው ወይ ልድገመው ጥያቄውን አስቡት መንፈሳዊ ሸክም ከየት ይመጣል አንደኛ እንዴትስ ሰው በመንፈሱ በአይምሮና በልቦናው ላይ ሸክምን ሊሸከም ይችላል እንዴትስ ነው መንፈሳዊ ሸክም ሊከብድና ጫና በሰው ላይ ሊሆን የሚችለው አራተኛው ጥያቄ ለመሆኑ መንፈሳዊ ሸክም ይከብዳል ወይ አንደኛ መንፈሳዊ ሸክም በአንደኛ ደረጃ በጨለማው ኃይል በሰው ላይ በሚያደርገው ተጽኖ ይመጣል የጨለማው ኃይል በሰው ላይ ከፍተኛን ሸክምና ተጽኖን ሲያደርግ ሰው ሊሸከመው የማይችለውን ከባድ ሸክም ሊያሸክመው ይችላል ሰውየው መንፈሳዊ ነው መንፈሳዊ አይደለም ክርስቲያን ነው ክርስቲያን አይደለም ኃጢአትን ይሰራል ኃጢአትን አይሰራም የሚለውን ነገር እርሱት ባላቸው ግን ከባድ ፕሬሸር የጨለማው ኃይል በየትኛውም አይነት ሰው ላይ ከፍተኛ መንፈሳዊ ተጽኖን ሊያደርጉ ይችላሉ ከዛ የተነሳ ሰው ሸክምን ሊሸከም ይችላል ከተጽኖ የተነሳ ማለት ነው ከሚጸልይ የማይጸልይ ሰው አይደለም ያልኩት በማንኛውም ሰው ላይ ሁለተኛ ዓለምና የዓለም ሲስተም በራሱ ተጽኖ ሊያመጣ ይችላል ይሄ ዓለም ሲስተሙ የምናየው የምንነካው ነገር በሙሉ
ያም ሸክም ሆኖ በሰው ላይ እንደ ድንጋይ ሊቀመጥ ይችላል የዚህ ዓለም ሲስተም። ሶስተኛ ሰዎች በሰዎች ላይ በደንብ ስሙ፣ ሰዎች በሰዎች ላይ ያልፈለጉትን እንዲያደርጉና ያልፈለጉትን አይነት ኑሮ እንዲኖሩ በማስገደድ በሰው ህይወት ላይ ከባድን ሸክም ሊጭኑ ይችላሉ። ሰዎች ነው ያልኩት፣ በሰዎች ላይ ነው ያልኩት። ሶስት ነገር ነው ጠቅሼ ያነሳሁት፣ የጨለማው ኃይል፣ የዓለም ሲስተምና ሰዎች። አራተኛውስ ቅድም መጀመሪያ ላይ ብየዋል፣ ሰው በራሱ ደግሞ በራሱ ላይ የሚያመጣው ሸክም አለ አይደለም እንዴ? እንዴት ነው ቅድምም እየጎተተ እየነካ የሚያመጣው የምናመጣው ሸክም ብያለሁ። እንዴት ነው? እንደ እግዚአብሔር ቃል እንነጋገር። ሰው እንደ እግዚአብሔር ቃልና እንደ ክርስቲያን እንደ መንፈሳዊ ሰው ካለመኖሩ የተነሳ ክርስቲያናዊ ኑሮ አለ፣ መንፈሳዊ ኑሮ አለ፣ ክርስቲያናዊና መንፈሳዊ ያልሆነ ደግሞ አይነት ኑሮ አለ። ሰው እንደዛ መንፈሳዊውን ወይንም ክርስቲያናዊ አይነት ኑሮ ካለመኖሩ የተነሳ በራሱ ጠንቅ እየነካ እያየ ከሚያመጣው ነገር የተነሳ ከባድ ሸክም በራሱ ላይ ሊያመጣ ይችላል። ከባድ ትምህርት አይደለም፣ ትምህርትም አይደለም። የእግዚአብሔርን ቃል ነው እየፈታ ያለሁት። መጨረሻ ላይ ግን ጸልየን ደስ ብሎ ነው የምንወጣው። ፍርድ አይደለም፣ የፍርድ መልእክት አይደለም፣ የእግዚአብሔር ቃል ነው። መንፈሳዊነት በመንፈሳዊነትና በክርስቲያናዊነት መካከል ትልቅ ልዩነት አለ አይደለም እንዴ? ከዚህም በፊት ብያለሁ፣ ትልቅ ልዩነት ነው ያለው። ሰው እስላም ካልሆነ፣ ቡዳ ካልሆነ፣ ጆቫ ካልሆነ፣ ወይ የተለየ የአንዱ ሂንዱ ካልሆነ ክርስቲያን ሊል ይችላል። አይደለም አንተ ምንድን ነህ? ቡዳ ነኝ ይላል። ሌላኛው እስላም፣ አንተስ ምንድን ክርስቲያን ነኝ። ክርስትና ውስጥ ደግሞ አንተ ምንድን ነው? ኦርቶዶክስ። ሌላ ውስጥ ካቶሊክ፣ አንተ ሉትራ፣ አንደኛው ጴንጤ። ጴንጤም የሃይማኖት ስም ነው። የዳነ ሰው የክርስቲያን መለያ ስም አይደለም ጴንጤ። ጴንጤ ማለት የሃይማኖት ስም ነው። እንደ ኦርቶዶክስ፣ እንደ ካቶሊክ፣ እንደ ሉትራን ሃይማኖት ስም ነው። የኔን መንፈሳዊነት የሚገልጥ ስም አይደለም ጴንጤነት። ይሄን ያልኩት በመንፈሳዊነትና በክርስቲያናዊነት መካከል ትልቅ ልዩነት አለ። ሰው ክርስቲያን ሊሆን ይችላል አይደለም እንዴ? ክርስትናው ወይም መንፈሳዊነቱ ያለው አፉ ላይ ነው፣ አፍ ላይ ምላስ ላይ ነው ያለው። ልቡስ? ልቡ ግን ሸክም ተሸክሞ ማለት ነው። የእግዚአብሔር ቃል፣ የእግዚአብሔር መንፈስ የሰውን ልብ፣ የሰውን መንፈስ ካልያዘ የእግዚአብሔር ቃልና የእግዚአብሔር መንፈስ ምላሳችን ላይ ነው ያለው። ወደፊት ወርደን እናየዋለን። ከዛ የተነሳ አይደለም እንዴ የእግዚአብሔር መንፈስና ቃል ምላሳችን ላይ ብቻ ካለ፣ ልባችን ባዶ ከሆነ ሰው በልቡ ላይ ከባድን ሸክም ሊሸከም ይችላል። እንለፍ ወደ ሌላኛው ሀሳብ። በመጽሐፍ ቅዱስ በተለያየ ሁኔታ፣ በተለያየ መንገድ፣ በተለያየ ጊዜ ስለ መልካምም ስለ ክፉም ሸክም በመጽሐፍ ቅዱስ ተጽፎ ነበረ፣ ተጽፏል። አይደለም እንዴ ሸክም ስንል ክፉ ሸክም ብቻ አይደለም፣ መልካምም ሸክም አለ። የሰውን ህይወት የማያስር የማይጫን ተጽዕኖን በሰው ላይ የማያመጣ መልካም የሆነም ሸክም አለ፣ እንደ እግዚአብሔር ቃል ካየን ማለት ነው። ያልኩት ምንድን ነው? ሸክም ስንል በሌላ መንገድ መልካምም የሆነ ሸክም አለ ነው ያልኩት። ክፉ ሸክም ብቻ አይደለም ያለው። ምንድን ነው ይሄ መልካም ሸክም? ከየት ይመጣል? ማን ነው አሸካሚው? ጌታ እግዚአብሔር እራሱ ሰውን የሚያሸክመው ሸክም አለ፣ ሰው ላይ የሚጭነው ሸክም አለ። ግን በጣም የሚገርመው ነገር ይሄንም ቤት የሚያክል ሸክምም ሰውን ቢያሸክም ሸክሙ ግን አይከብድም። የሰራዊት ጌታ እግዚአብሔር ሰው ላይ የሚያሸክመው ሸክም አንገት እንደዚህ ሰብሮ አስጎንብሶ ከላይ ላይ አውርዱልኝ የሚያስብል አይነት ሸክም አይደለም። እግዚአብሔር ሰውን የሚያሸክመው አያሸክምም። ለምንድነው የማያሸክመው? ለምንድነው የማይከብደው? ምክንያቱም የሚከብድ ሸክም አይደለም እግዚአብሔር ሰውን የሚያሸክመው። ለምን ብትሉ፣ ምክንያቱም አሸካሚው የሰራዊት ጌታ እግዚአብሔር ክፉ ስላልሆነ። አሸካሚዎቹን መለየት ያስፈልጋል። ሸክም ከየት ይመጣል? የሚያሸክሙት እነማን ናቸው ብለን ከለየን ሸክሙ ቀላልና ከባድ ልናደርገው እንችላለን። ለዚህ ነው ሰቆቃ ኤርምያስ 3 ላይ ያለው ሰው በታናሽነቱ ቀንበር ቢሸከም ዝም ብሎ ይሸከም እርሱ አሸክሞታልና ተብሎ የተጻፈው። ማን ያሸከመ? እግዚአብሔር አሸክመዋል። ስለዚህ ዝም ብለህ ተሸከም። ለምን? አይከብድም። ሸክሙን የጫነብህ እግዚአብሔር ራሱ ከፈለገ ያንን ሸክም ሊያነሳው ይችላል። እንደ እግዚአብሔር ፈቃድ እንኳን በሕይወታችን የምንሸከመው ሸክም ካለ፣ እግዚአብሔር ፈቅዶ የምትሸከመው ሸክም ካለ እንኳን አይከብድም። እግዚአብሔር በእርግጥ አሸክሞኛል ብለህ የምታምን ከሆነ ለምን? መጨረሻ ላይ ወረድ ብለን ስናይ ምንድን ነው የሚለው? እግዚአብሔር ለዘላለም አይጥልምና ይላል። ማለት ምንድን ነው? አሸክሞ በሸክም አይገልህም፣ ሸክምን ከላይ ላይ ያወርድልሃል። ጌታ ኢየሱስ ስለ ሸክም ተናግሮ ያውቃል? አንድ ጊዜ ተናግሮ ነበር፣ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ኢየሱስ ያለውን ተመልከቱ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም ምን እላችኋለሁ? አሳርፋችኋለሁ። የትኛውን ሸክም? በየትኛው ሸክም ነው የጎበጥከው? የትኛው ሸክም ነው ያጎበጠ? የትኛውን ሸክም ነው የተሸከምከው?
any kind of load. ጨለማ የሚያሸክም ዓለም የሚያሸክም ስጋና ደም የሚያሸክም በራስ ጠንቅ የተሸከምከው ሸክም ይሁን ና እኔ አሳርፋለሁ። ምን አድርግ አወርደዋለሁ ሸክምን ከላይ ላይ ቀንበሬን በላይ ተሸከሙ ከእኔም ተማሩ እኔ የዋ በልቤም ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ አለ። አይደለም እንዴ? ተመልከቱ ሸክም በጣም የሚከብድ ነገር ነው። ሰውን ያደክማል አይደለም? ስለዚህ ያንን ሸክም ከራስ ላይ እንድታወርድ ወይ እንዲወርድልህ ከፈለክ ወደኔና ከእኔ ተማር። ከዛስ በኋላ እኔ ደግሞ የኔን ቀንበር አንተ ላይ ጭንባል። የምን ቀንበር ነው? የትህትናና የዋህነትን ቀንበር ጭንባል። ያን ጊዜ ነው ለነፍስ እረፍትን የምታገኘው። የተለያየ አይነትን ሸክም ሰው ተሸክሞ ኢየሱስ ክርስቶስ ጋር ሲመጣ ኢየሱስ ክርስቶስ ያንን ሸክም ያወርድና ሌላን ሸክም ደግሞ ያሸክመዋል። ቀንበር የኢየሱስ ክርስቶስ ቀንበር ስሙ የዋህነትና ትህትና የሚባል ቀንበር። ያን ጊዜ ያንን የትህትናንና የየዋህነትን ቀንበር ስትሸከም ነው ሸክም ከላይ ላይ የሚወርደው ለነፍስም እረፍትን የምታገኝ። በስጋ ስናስበው ቀንበር በጣም የሚከብድ ነገር ነው አይደለም? በጣም የሚከብድ ነገር ነው። የክርስቶስ ኢየሱስ ቀንበር ግን አይከብድም። የፈለገውን ያህል በስጋ ይከብዳል ብንል የኢየሱስ ክርስቶስ ቀንበር ግን የሚከብድ ቀንበር አይደለም። በጣም ደስ የሚለው ነገር ተሸካሚው ደግሞ የክርስቶስ ኢየሱስን ቀንበር ተሸክሞ እረፍትን ያገኛል። ምን አይነት ነገር ነው ቀንበር ተሸክሞ እረፍትን ማግኘት? ቀንበር ተሸክሞ ሰላምን ማግኘት። ቀንበሩ ትህትናና የዋህነት ስለሆነ ይህን ሁሉ ያመጣሁት ምንድን ነው? ክፉ ቀንበር እንዳለ ማኑ ሸክም እንዳለ ደግሞ መልካም ሸክም እንዳለ የሰራዊት ጌታ እግዚአብሔር በሰው ላይ የሚጭ ነው መልካም የሆነ ሸክም እንዳለ እንድናስብ ፈልጌ ነው። የክርስቶስ ኢየሱስን ቀንበር ያልተሸከመ ሰው ትሁት አይደለም፣ የዋህም አይደለም። ደግሞ የሚገርመው ለነፍሱም እረፍት የለው። እኔ ነኝ ያልኩት አይደለም የሰራዊት ጌታ እግዚአብሔር ቃል። ለነፍስህ እረፍትን የምታገኘው የክርስቶስ ኢየሱስን ቀንበር ስትሸከም ብቻ ነው። የዋህ የምትሆነው፣ ትሁት የምትሆነው፣ የሰላም ሰው የምትሆነው የክርስቶስ ኢየሱስ ቀንበር አይደለም እንዴ? ውስጡ የዋህነት፣ ትህትና፣ ሰላም፣ ፍቅር ምናምን የሞላው ቀንበር ነው። ያንን መልካምነት ስትሸከም ነው ለነፍስህ እረፍትን የምታገኘው። አይደለም እንዴ? ጨለማ የሚያሸክመው ሸክም እንመጣበታለን። ወደ ስር አቤት ቢከፈት የሚወጣው ከሸክም ውስጥ እየተጎነጎለ ቢወጣ ሰው እንደዛ አይነትን ሸክም ተሸክሞ እንዴት በሰላም ይተኛል? እንዴትስ በሰላም ይነሳል? እንዴትስ ሰላምን ያገኛል? እንዴትስ በሰላም ይኖራል? ሐሳባችንን እንቀጥል። ቅድም እንዳልኩት የእግዚአብሔር ቃል የእግዚአብሔርን ቃል ይፈታል። መዝሙር 38:4 ላይ ዳዊት አንድ ጊዜ እንደዚህ አለ። መዝሙር 38:4 ላይ እንደዚህ አለ፣ ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክምም ከብዷልና አለ። ምንድነው ያለው? ኃጢአቴ በራሴ ላይ ከፍ ከፍ ብሏልና። ዳዊት ማን ነው? ስለ ዳዊት ለእናንተ አልዘረዝርም። ዳዊት እንዲህ ነበር፣ ዳዊት እንደዛ ነበር፣ ዳዊት እግዚአብሔር እንደዚህ ያለው፣ ዳዊት ንጉሱ አልልም። ዳዊት እናውቀዋለን። ግን ምን አለ? ኃጢአቴ በራሴ ላይ ከፍ ከፍ ብሏል፣ እንደ ከባድም ሸክም በራሴ ላይ ከብዶኛል አለ። ምንድነው የከበደው? ኃጢአት። ኃጢአት ከፍ ከፍ አለ ማለት ምን ማለት ነው? የኃጢአት መጠን እየጨመረ ሄደ ማለት ነው። የኃጢአት መጠን እየጨመረ ሲሄድ አይደለም እንደ ክብደቱ ሎዱ እየጨመረ ነው የሚመጣው። አንተን እየቀበረ ይመጣል። መሸከም ወደማትችለው ደረጃ ያደርሳል። ኃጢአቴ በራሴ ላይ ከፍ ከፍ ብሏልና ሲል ምን ማለት ነው? ሰው በኃጢአት እየተሸነፈ መምጣቱን ለማሳየት ነው። አይደለም እንበል 5 ኪሎ እዚህ ላይ ጫን ትቆማለህ፣ 10 ኪሎ ትችላለህ፣ 15 ኪሎ ትንሽ ዝቅ፣ 50 ኪሎ ዝቅ፣ 100 ዝቅ፣ 500 ሲጫኑ ትወድቃለህ። በራሴ ላይ ከፍ ከፍ ብሎ ከብዶኛል አለ። ኃጢአት መጠን አለው፣ የኃጢአት አይነት አለው፣ ክብደቱም እንደዛው የተለያየ ነው። ዳዊት ይሄን ያለበት ምክንያት ለምንድን ነው ያልኩት? የኃጢአቱ እየጨመረ መሄድ በኃጢአቱ ደግሞ መሸነፉን ለማሳየት ነበረ ይሄንን ያለው። አንድ ጊዜ በአንድ ትምህርት ላይ ለመናገር ሞክሬያለሁ አይደለም፣ በዚሁ ከዳዊት ህይወት ጋር አያይዤ አንድ ጊዜ ሳስተምር ማለቴ ነው። ሰው አንድ ኃጢአት ሰርቶ ማለት ነው አንድ ኃጢአት ሰርቶ በዛ ኃጢአት ላይ ንስሐ ካልገባና ካልተመለሰ የዛ ሰው ህይወት እዛው ላይ ይቆማል ማለት አይደለም። አይደለም እንዴ? ወደ ኋላም አይመለስም፣ ወደፊትም አይሄድም፣ እዛው ባለበት ቦታ ረግቶ ይቆማል ማለት አይደለም። የዳዊትንም ህይወት እናያለን፣ በዛች ሴት ላይ የሰራውን ስራ አየ። ሲያይ ኧረ ኃጢአት ነው ብሎ አልተመለሰም፣ ንስሐ አልገባም፣ ወደ ሌላ ኃጢአት ሄደ። አምጡልኝ አለ። ኧረ አምጥቶ የሰው ሚስት ናት አልደፍርም ትውጣልኝ አላለም፣ አብሮተኛ ይላል። ከዛም በኋላስ እየጨመረ ሄደ። ኃጢአት ያድጋል። ለምንድ የሚያድገው? መንፈስ ስለሆነ። ኃጢአት መንፈስ ነው። ኃጢአት መንፈስ ስለሆነ፣ መንፈሳዊ ኃይል ስለሆነ ያድጋል። አንድ ቦታ ቁጭ አይልም።
ወይ በመንፈሳዊ ህይወታችን እንደ እግዚአብሔር ቃል ያደግንበትን ወይም በክፋት ደግሞ ያደግንበትን የደረስንበትን ደረጃ እንመርም። ወዴት ነው ያደግን ያለነው? የት ደረጃ ላይ ነው የደረስነው? እማያድግ ነገር የለም። ውሃ የጠጣ ዛፍ እንኳን ያድጋል። እንኳንስ መንፈስ የቀለበው ኃጢአት ይቅርና ያድጋል። ሰው በነፍስም በስጋም በሐሳቡም በልቡም በቤቱም በውጭም በደረሰበት ስፍራ ሁሉ ተሸክሞት ሊወጣ ሊገባ የሚችለው ከባድ ነገር አንዱ ኃጢአት ነው። ኃጢአት ነው። አሁንም ልብ ብላችሁ ስሙኝ። ሰው ነው ያልኩት፣ ሰው የኃጢአትን ሸክም ሰው ሻወር ገብቶ በውሃ ደፋ ደፋ አድርጎ ተጠብጠብጠብ ብሎ አይወጣም። አምላካችን እግዚአብሔር ይቅር በለኝ ደግሞ የዛሬውን ቀን ምናምን፣ አንተ መቼም ሁሉን ታውቃለህ፣ ዛሬ በዚህ ኃጢአት አይሄድም፣ ማታውቀው ነገር የለም፣ መቼም ድካሜን አንተ ታውቃለህ፣ ዛሬውን ካሳለፍከኝ ነገ ደግሞ አዲስ ቀን ነው፣ ኃጢአት በዚህ አይሄድም። ኃጢአትን ተናዞ ምንም ሚላት ነው የሚለማው፣ የሚተዋት የሚተዋት፣ አለዚያስ ታድጋለች፣ ታድጋለች፣ ፍሬ እስክታፈራ ታድጋለች። ኃጢአት ተተው ንስሐ ተገብቶ መተው አለበት ነው ያልኩት። ኃጢአት ስንል በተለይም የመንፈስ ኃጢአት ልብ ብላችሁ ስሙኝ። ኢየሱስ ክርስቶስን በደንብ ኤክስፕሌን አድርጎታል። በሰው ልብና ነፍስ የሚሰሩ ኃጢአቶች፣ ሰው የማያየው ኃጢአት ማለት ነው። በተለይም ጌታ ኢየሱስ ክርስቶስ ያለው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ያለው ከሰው ልብ ማለትም ከሰው መንፈስ ላይ የሚወጡት ሰውን የሚያረክሱ ያላቸው በሰው አይን የማይታዩ ኃጢአቶች፣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና። መጎምጀቴን በምን ታውቃላችሁ? ታያላችሁ። አሁን ከልብ የሚወጣ ኃጢአት ነው ያለው። ምንዝርነት ለኛ ምንድን ነው? ከሌ ከሰው ሚስት ጋር ተኛ፣ ኧረ ከሌ ባንክ ግን ትሰረቀ ምናም፣ አይደለም። ከሰው ልብ ውስጥ የሚወጣ ክፉ ሐሳብ ብሎ በክፉ ሐሳብ ውስጥ ያሉትን ነገሮች ነው ዘርዝሮ ኢየሱስ ክርስቶስ ያወጣው ሸክም። እንደነዚህ ያሉ ኃጢአቶች ከሰው ራስ በላይ ከፍ ከፍ ብለው ሰውን ሊጫኑት ይችላሉ፣ ሸክም ሊሆኑ ይችላሉ። እንደ ሸክም እንደነዚህ ኃጢአቶች እነዚህ እያንዳንዳቸው ነው ያልኩት። ተመልከቱ፣ እያንዳንዳቸው በራሳቸው ብንተነትናቸው፣ ዝሙት የሚለውን እዚህ ላይ ብታወጡትና 1000 ኪሎ የሚከብድ ብረት ብታደርጉት ዝሙት ይከብዳል። ከ1000 ኪሎ ብረት በእርግጠኝነት ነው የምናገረው። ለምንድን ነው የሚከብደው? መጽሐፍ ቅዱስ አልተነተነው አልተናገረው? የብዙ ሺህ እንስሶች ደም እየፈሰሰ አንድን ዝሙት ማጥራት አልቻለም። የኃጢአትን ክብደት ተመልከቱት። የብዙ እንስሶች ደም እየፈሰሰ በየሰዓቱ በየዕለቱ በየደቂቃው እየታረደ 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 አንድ ኃጢአት ሰውን ነፃ ማውጣት አልቻለም። ክርስቶስ ኢየሱስ መጥቶ እስከታረደበት ጊዜ ድረስ የኢየሱስ ክርስቶስ ደም ነው ኃጢአትን ሚዛን የደፋው። ክብር ለእርሱ ይሁን። አይደለም የክርስቶስ ደም ብቻ ነው የኃጢአትን ሚዛን የገለበጠው። ያልኩት ምንድን ነው? ዝሙት ከ1000 ኪሎ የበለጠ ይከብዳል ነው ያልኩት። ወይንም ሌብነት ወይንም መስረቅ። ምክንያቱም አንድ ነገር አንርሳ፣ ከነዚህ አሁን ከዘረዘራቸው ኢየሱስ ክርስቶስ ከዘረዘራቸው ኃጢአቶች ጀርባ ያለውን ኃይል ምን እንደሆነ እንወቅ። ከሌብነት ጀርባ ያለው ኃይል ምንድን ነው? ከምቀኝነት፣ ከቅናት፣ ከተንኮል፣ ከክፉ ሀሳብ፣ ከሌብነት፣ ከውሸት ጀርባ ያለው ኃይል ምንድን ነው? ምንድን ነው ኃይል ያለው? የእግዚአብሔር ኃይል የመንፈስ ቅዱስ ኃይል ነው አይደለም? ሁላችንም እናውቃለን። ይህንንም መግለጽ አያስፈልገኝም። ስለዚህ ይከብዳል። ሌብነት በጣም ከባድ ነው። ውሸት በጣም ከባድ ነው። ምቀኝነት በጣም ከባድ ነው። ቅናት በጣም ከባድ ነው። ይከብዳል፣ ከ1000 ኪሎ ብረት የበለጠ። ለምን? ኃይሉ ከባድ ስለሆነ፣ ከጀርባ ያለው ፎርስ በጣም ከባድ ስለሆነ። ኃጢአት እኮ ነው። አንድ ፍሬ የአንድ ፍሬ መብላት ኃጢአት ነው፣ ከገነት ያስወረወረው። ክብደቱን ተመልከቱት። እኛ እንደምናስበው አይደለም ኃጢአት በእግዚአብሔር ፊት። እግዚአብሔር ኃጢአት እንዴት ያያል? እኛ እንዴት ነው ኃጢአትን የምናየው? እኩል አይደለም። አይናችን የእኛና የእግዚአብሔር አንድ አይደለም። እሱን ከሰማይ ያወረደ ጉዳይ ነው። ኃጢአት በራሴ ላይ ከፍ ከፍ ብሏልና አለ ዳዊት፣ ከዚያስ እንደ ከባድ ሸክም ከብዷልና። ሰው ኃጢአትን ተሸክሞ ምንም እንዳልተሸከመ አንድ ግራም የምትከብድ ያክል ሳይከብደው በሰላም ሊወጣ ሊገባ ይችላል። አይደለም በሕይወታችን እንደዛ አልፋችሁ አታውቁም እንዴ? ኃጢአት ሰርቶ የማያውቃል ማለት ነው እዚህኛ መሀል ኃጢአት እንደ ልባችን አይደለም እንዴ? እዚህ አሁን ቅድም ኢየሱስ ክርስቶስ ካለውም እጥፍ በልጠን ማለት ነው። ነፍስ መግደል ነፍሰ ገዳዮች ይላሉ። ከልብ የሚወጣ ነፍስ መግደል አለ። ምንድን ነው? ዮሐንስም ኤክስፕሌን አድርጎታል። ጥላቻ ለምሳሌ ነፍሰ ገዳይ ነው የሚለው። እንደዛ ሆኖ ሰው ምንም ነገር አንድ ግራም የምታክል ዱቄት እራሱ ላይ እንደተሸከመ ሳይመስለው በሰላም ሊወጣ ሊገባ ይችላል። ለምን? ምንድን ነው ምክንያቱ? ሰው ኃጢአትን ሰርቶ ኃጢአት በሕይወት ውስጥ እያለ ኃጢአት እንደሌለበት ሸክም እንዳልተሸከመ ሆኖ በሰላም የሚወጣ የሚገባው ለምንድን ነው?
ብለን ስናስብ ምክንያቱም ሁሉም ነገር ይለመዳል። ማይለመድ ነገር የለም። ኃጢአትም ይለመዳል፣ ክፋትም ይለመዳል፣ ተንኮልም ይለመዳል፣ ሲኦልም ይለመዳል። አንዱ ብሎኛል፣ ሲኦል እኮ አንተ እሳት ነው፣ እዛም በገሃነም ጨለማ ነው ያለው ስለው ካይኬ ተወጥቶ አለኝ። ሁሉም ይለመዳል፣ ሲኦልም ይለመዳል፣ አጋንንትም ይለመዳል፣ ኃጢአትም ይለመዳል ነው ያልኩት። ሸክምም ይለመዳል። ሸክምን ተሸክመን ተለማምደን ነው አብረን እንኖራለን፣ እንደ ኖርማል ነን። ሸክሙ ከራያችን ላይ ካልተሰበረና ነፃ ካልወጣን ልዩነቱን እንዴት ማየት እንችላለን? በመሸከምና ባለመሸከም መካከል ያለውን ልዩነት እንዴት ማወቅ እንችላለን? አንድን ሰው አይደለም እንደ የሆነ 50 ኪሎ አሸክመን ወር ሙሉ እንዳትነቃነቅ ይሄን ኪሎ እንደተሸከምክ ቆይ ብንለው በቃ ያው ይለምደዋል። ሰው ነፃ ሲወጣ፣ ቀንበር ሲሰበር፣ እስራት ሲፈታ፣ ሸክም ከላይ ላይ ሲወርድ ያለው ነፃነት ያኔ ነው የሚታወቀው። ሸክም ካልተነሳ እንዴት ልዩነቱን ማየት እንችላለን? ከፈለግን ነው ሸክሙን ከላያችን ለሚነሳው። እግዚአብሔር ማስገድዶ ና ሸክም ከላይ ላይ አንሳልህ አይልም። ኑ ወደ እኔ ነው ያለው። ሰው ወደ ክርስቶስ ኢየሱስ መጥቶ ይሄ ሸክም ከብዶኛል ከላይ ላይ አንሳልኝ ካላለው በስተቀር በግድ የማንንም ሸክም ኢየሱስ አያነሳም። ወደ እኔ ኑ፣ ወደ እኔ ኑ፣ ሸክም ከብዶኛል፣ ሸክሜን ከኔ ላይ አንሳ ብለህ ጩህ፣ ያኔ ነው የሚያነሳልህ። በእርግጥ ሸክም እንደተሸከምክ ከገባ ሸክም አለብኝ የምትል ከሆነ ሰው በተለይ ኃጢአትን እኮ ከፋፍለን አስቀምጠናል። እኛ ኃጢአት የምንለው ነው ኃጢአት እንጂ እግዚአብሔር ቃል ኃጢአት የሚለው አይደለም። ኃጢአት አይደለም እንዴ? ከፋፍለን ቁጭ አድርገን ኃጢአት። ለአንዳንድ ሰው ዝሙት ነው ኃጢአት፣ ትልቁ ኃጢአት። ለአንዳንድ ሰው ሌብነት ነው ትልቁ ኃጢአት። ለአንዳንድ ሰው መዋሸት ነው ትልቁ ኃጢአት። እኛ የምንለው አይደለም ኃጢአት። ኃጢአት የሰራዊት ጌታ እግዚአብሔር ቃል የሚለው ነው ኃጢአት። ኃጢአት ተብሎ የተቀመጡት ማለት ነው። ክፉ ሀሳብ በትንሹ ከነፍስ መግደል ጋር እኩል ኃጢአት ነው። ኢየሱስ ክርስቶስ እኩል መስመር ላይ ነው ያገባው። ወደ ሴት ያየ የተመኘም በልቡ ከእሷ ጋር አመንዝሯል። አመንዝርነት ምንድን ነው? አመንዝርነት ምንድን ነው? ብሉይ ኪዳንን ተዉት። በብሉይ ኪዳን ነበር እንደዛ ምናምን፣ በአዲስ ኪዳን ኢየሱስ አጠበቀው ብሎኑን። ወደ ሴት ያየ በልቡም የተመኘ ከእሷ ጋር ምን አመንዝራ። ይሄ የማን ህግ ነው? የመንፈስ ቅዱስ ህግ። የማን ህግ? የአዲስ ኪዳን ህግ። የማን ህግ? የኢየሱስ ክርስቶስ ህግ። ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። ደንቆሮም የሚል የት? የገሃነም። ማን አለው? ኢየሱስ። ጨርቃም የሚል የሚሳደብ ወንድሙ። የማን ህግ? የመንፈስ ቅዱስ ህግ። የማን ህግ? የአዲስ ኪዳን ህግ። የማን ህግ? የኢየሱስ ክርስቶስ የአዲስ ኪዳን ህግ። ይሄን ነው ያለው። ያኔስ አርባ ገርፈቶ ነው የሚል አትሊስት በህይወት ትኖራለህ። ጨርቃም የምትል ከሆነ የሸንጎ ፍርድ። ሸንጎ ብሎ የሚናገረው ስለ የትኛው ነው? የሰራዊት ጌታ እግዚአብሔር ፊት ትቀርባለህ ልትመልስ። ደንቆሮ የማይገባው ደንቆሮ የምትል ከሆነ ገሃነም ትወርዳለህ ነው ያለው ኢየሱስ ክርስቶስ አዲስ ኪዳን ላይ። ታዲያ የትኛውን ነው እኛ ኃጢአት ነው ኃጢአት አይደለም እያልን እየከፋፈልን የምናስቀምጠው? ከሱ ቃል ውጭ ሄደ። አንዳንድ ሰው ሰውን ተሸክሞ በልቡና በአይምሮው ላይ ይኖራል። ታውቃላችሁ፣ የራሱ ኑሮ መኖር የማይችል ሰው አለ። የሌላውን ሰው ኑሮ ሌላው ሰው ይኖርለታል። አይገርምም ወይ? ሸክም ካለው ሌላውን ቤተሰብ በትከሻው ላይ ተሸክሞ ዘርማን ዘሩን ትከሻው ላይ ተሸክሞ ይኖራል። ልፋ ያለው አንድ እንጨት ያስራል ይባላል። ለምንድን ነው አንድ እንጨት ለማሰር የሚታገለው? ልፋ ያለው ድከም ያለው ሰው በቃ ሌላውን ቤተሰብ ተሸክሞ ይኖራል። ሸክም ከየት ይመጣል? እንዴት ይመጣል? በሰላም እንዳይኖር ሰውም በልባችን በሀሳባችን ተሸክመን እንደ ድንጋይ ይዘን እንኖራለን። የከሌ ኑሮ፣ የከሌ የኑሮ ስታይል፣ የነከሌ ቤት። በነፃነት ሰው የራሱን ኑሮ መኖር እንዳይችል ቤተሰብ የታዘዘለት የራሱ ኑሮ አለው። ሁሉም የራሱ እጣ ፈንታ አለው። ሁሉም የራሱ እድል አለው። ለሁሉም የታዘዘለት የኑሮ ስታይል አለ። ይኑር ሁሉም በራሱ የራሱን ህይወት። ለምን በራስ ላይ ሸክም ትሸከማለህ? ለምን እንሸከማለን? ለምን እንጎብጣለን? ያላሸከመንን እግዚአብሔር ያላሸከመንን አምጥተን ራሳችን ላይ ጭነን። በእውነት እግዚአብሔር ማስተዋልን ይስጠን፣ እግዚአብሔር ማስተዋልን ይስጠን። አብ ያላሸከመንን ሸክም የዚህ ሁሉ እንደዚህ ሸክም እያመጣ ቅድም እንዳልኩት ምንጩ ምን መሆኑን ባወቅን። ዕንባቆም 1:4 ላይ ያለውን ቃል እስቲ አብርሃም አንብብልኝ።